ተመልካቾቼ እንደምን ዋላችሁ? ዛሬ የምሰራው የስጋ ፍትፍትን ነው። ይህ የስጋ ፍትፍት በአብዛኛው ድግስ ላይ ይሰራል። የሚያስፈልጉትን ነገሮች ቀጥዬ ያሳያቸዋለሁ። የተነጠረ ለጋ ቅቤ፣ እርጥብ ነጭ ቅመም ማለት ዝንጅብልና ነጭ ሽንኩርት፣ የተቆላላ ቲማቲም፣ መከለሻ ቅመም፣ ፍሬው ወጥቶ ጎመድ ጎመድ ተደርጎ የተከተፈ ቃሪያ፣ በቁመቱ የተከተፈ ነጭ ሽንኩርት፣ ኮሰረትና ኮረሪማ እኩል በኩል ሆኖ የተፈጨ ወይም የተወቀጠ ቅመም፣ ደቆ የተከተፈ ቀይ ሽንኩርት፣ ጨው፣ አነስ አነስ ብሎ የተከተፈ ስጋ። አሁን እሳቱን ለኩሳለሁ። ስጋው ይጨመራል። ያው መጠን እንደ ፍላጎት ነው። አሁን ትንሽ ጨው ጨምራለሁ፣ በኋላ አስተካክላለሁ። አይቼ ቀጣይ ደግሞ እርጥብ ነጭ ቅመም በርከት አድርጌ ጨምራለሁ ስለሚያጣፍጥ። ዘይት ስለማልጨምር በቅቤ መስራት ስለምፈልግ ትንሽ ቅቤ እጨምራለሁ። ይሄን አሁን የስጋው ውሃ ምጥጥ እስከሚያደርግ ድረስ እያማሰልኩ እጠብቃለሁ። ይኸውላችሁ ውሃው ይሄ ምጥጥ እስከሚል ድረስ ነው ተጠንቅቄ ማማስለው ማለት ነው። ትቼ መሄድ አልችልም፣ ምክንያቱም ድንገት ምጥጥ ብሎ እንደማረር ነገር ካለ መልኩ ይበላሻል። ስጋው ጮማማ ቢሆን ጥሩ ነው። የቅባቱ ወይም የጮማው ጉዳይ እንደተመጋቢው ቢሆንም ለጣዕሙ ግን ቀይ ስጋ ብቻ ከሚሆን ነጭ ጣል ጣል ያለበት ቢሆን ቆንጆ ነው የሚሆነው። ሌላው ደግሞ ምንድነው እንደ ስጋው ይለያያል የፍትፍቱ ጣዕም። የምንጨምራቸው ቅመሞች የሚችለውን ያህል ነው የሚያጣፍጠው። ያንን ነው መዘንጋት የሌለብን ስጋ ስንሰራ። እንደ ሀገራችን ላይሆን ይችላል። የሀገራችን ራሱ ቅመም መረቁን እንኳን በጨው ቢጠጣ ይጣፍጣል። ነጭ ሽንኩርት ጣል አድርጎ እዚህ ሊያስቸግር ይችላል ማለት ነው። ስለዚህ ይኸውላችሁ አሁን ውሃው ብዙ ነው ራሱ እና ብዙ የመሰለው ስጋ ትንሽ ነው የሚሆነው ጠበስ ሲል። ይኸውላችሁ አጠባበሱ እንደዚህ ነው። እሳቱን ቀንሼ ተጠንቅቄ ነው የጠበስኩት። ጠበስ የምትለዋ ነገር ለጣዕሙ ቆንጆ ነው፣ ዝም ብሎ ስጋ ስጋ እንዳይል ማለት ነው። ቀጥዬ ሽንኩርት ነው የምጨምረው። ሽንኩርቱ በርከት ይበል፣ ብዙ እንጀራ ማስፈትፈት እንድችል። በትንሽ ስጋ ብዙ ፍትፍት እንጀራ መስራት እንችላለን ማለት ነው። ስለዚህ ይሄ አሁን ሲሟሽሽ ትንሽ ስለሆነ እጨምራለሁ። ይሄንን የሽንኩርቱ ውሃ እስከሚመጥ ድረስ አማስላለሁ። ስጋውን በዛው ይበስላል። ምናልባት የማይበስል ስጋ ከሆነ እንደ ሀገራችን አይነት ከሆነ ሽንኩርቱን ከመጨመራችሁ በፊት ሙቅ ውሃ ጣል ጣል እያደረጋችሁ የስጋውን መብሰል ትከታተሉና ታበስላላችሁ። ከዛ በኋላ ሽንኩርቱ ይጨመራል ማለት ነው። ሽንኩርቱን ውሃ ላይ እንዳጨምሩ። ይሄ ነው። እኔ ያበስላለሁ። እንገናኛለን። አሁን ይኸውላችሁ የሽንኩርቱ ውሃ ሲመጥ ብቻ ነው የመጣሁት። ከዛ በላይ ሽንኩርቱ መብሰል የለበትም። የጥሬው ሽንኩርት ጣዕም ሊኖር ይገባል፣ ፍትፍቱን እንዲያጣፍጠው ማለት ነው። ቀጥዬ ቲማቲም ነው የምጨምረው። ለአልጫ ፍትፍት ስንሰራ ቲማቲሙ በጣም ያልቀላ ቢሆን ይመረጥ ነበረ።
ያ ማለት እንግዲህ ያኛው ቲማቲም የለምና በዚህ አልጠቀምም ማለት ስለማይቻል ቲማቲምም ጥቅም ስላለው ስለሚያጣፍጠው በቀይ ቲማቲም የሰራሁትን ጨምሬ እሰራለሁ ማለት ነው። የቀዩ ቲማቲም ስጎ ወይም ደግሞ ቁሌቱ መልኩ ጥሩ ስለሆነ እርድ አልጨምርም ይሄንን ፍትፍት ስሰራ ማለት ነው። ይሄኛው ብቻ የቲማቲሙ ይበቃዋል። ያልፈለገ ቲማቲም ያለ መጨመር ይችላል። እኔ ቲማቲም በጣም ስለምወድ ነው። አሁን ይሄንን አዋህዳለሁ። እሳቱን እቀንሳለሁ። መልኩ መጥቆር ስለሌለበት ማለት ነው። አልቆየሁም እኔ ወዲያው ነው የጀመርኩት። ስለዚህ ቀጥዬ የሞቀውን ውሃ እጨምራለሁ። የሞቀውን ውሃ በምንከልስበት ጊዜ ይሄኛው ወይም ደግሞ ይሄ ቁሌቱ ምን ያህል ብዙ ነው፣ ምን ያህል እንጀራ ይፈተፍታል ሳይቀጥን ብለን ማሰብ አለብን። ከመጠን በላይ ከቀጠነ ፍትፍቱ አይጣፍጥም፣ ከበዛም ብዙ እንጀራ አይፈተፍትም ማለት ነው። ስለዚህ ውሃውን አሁን እጨምራለሁ። ሲከለስ እንደ ልማዳችን ቀስ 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 እያለ ነው መንከልሰው፣ እንዳይቀጥንም እንዳይወፍርም ማለት ነው። አሁን እከልሳለሁ። ያንሰዋል ሁሉንም። አሁንም ካነሰኝ ውሃ ሞቅ አድርጌ አስተካክላለሁ። አሁን ቅድም ሙቅ ውሃ ስለሌለኝ ነው አሁን አሙቅ ያለው። አልቆየሁም። ይሄንን ቀነስ አድርጌዋለሁ ማለት ነው እሳቱን። አሁን ያስተካከልኩት። ስለዚህ አሁን እንደሄልና ውፍረትና ቅጥነቱን ታውታላችሁ፣ እንዳይቀጥ ፍትፍቱ እንዲጣፍጥ። ስለዚህ አሁን ይሄ ያስጨምረኛል። አሁን ይሄ የከለስኩት ይበቃዋል። እኔ ቅድም ስጋው እንዲበስል ብዬ ውሃ ጠብ አላደረኩም ለብቻው። ለምን? በሳል ስለሆነ ስጋው። አሁን አብሮ ሲበስል ይስተካከላል። ቅመሜን ጨምርና የሚጨመሩትን አሁን ጨምርና ጨውን አስተካክላለሁ። እንጨርሳለን ማለት ነው። አሁን ይኸውላችሁ ይሄ በቂ ነው። ከዚህ በላይ ማብሰያም ሆነ መፈትፈቻም ይበቃዋል። አሁን ቀሪ ማጣፈጫዎችን እጨምራለሁ። ይሄን ነጭ ሽንኩርት በቁመቱ ነው የከተፍኩት። በክብም ይቻላል፣ አድቅቆም ይቻላል። እኔ ለፍትፍቱ ውበት ቆንጆ ነው ብዬ ስለማስብ ነው እንደዛ ማረገው እንጂ ችግር የለውም። ይሄኛው ኮረሪማውና ኮሰረቱ ነው። ይሄን እጨምራለሁ። በኋላ ካነሰኝ ቀምሼ አስተካክላለሁ። ከሚበዛ ቢያንስ ይሻላል። ይሄ መከለሻ ቅመም ነው። ይሄ መከለሻ ቅመም 6 አይነት ነው እኔ አንድ ላይ የወቀጥኩት ወይም የፈጨሁት ማለት ነው። ስለዚህ 6 አይነት ቅመም ስለሆነ የስድስቱም ጣዕም ቆንጆ ያደርገዋል ማለት ነው። ዋናው እንግዲህ ለፍትፍት ይኸውላችሁ ቅቤው ነው። የቅቤው ጣዕም ፍትፍቱን ያሳምረዋል። ለጋ መሆን አለበት። የበሰለ ከሆነ ፍትፍቱ አይጣፍጥም እና መጠን በርከት ቢል ለፍትፍት ቆንጆ ነው። እንጀራው ላይ እንዲያስታውቅ ማለት ነው ጣዕሙ። ያልፈለገ ግን እንደ ፍላጎት አድርጎ ፍትፍቱን መስራት ይችላል፣ ቅቤውን ቀንሶ ማለት ነው።
ክድን አረግና አበስላለሁ። አሁን በስሏል፣ ተስተካክሏል። ጨው ጨምሬያለሁ። ቅመም የጨመርኩት በቅቶታል። አሁን ጨርሰናል ማለት ነው። ወደ መፈትፈቱ እንሄዳለን። አሁን ወደ መፈትፈቱ እንሄዳለን። አፈታፈትም የራሱ ስራ አለው ማለት ነው። አንደኛ ይሄ እንደፈላ መሆን የለበትም። ለምን? እንጀራውን በጣም ድቅቅ ነው የሚያደርገው። ትንሽ ቀዝቀዝ ማለት አለበት። ይሄ ወሳኝ ነው፣ ፍትፍቱ እንዳይበላሽ ማለት ነው። ሌላው ደግሞ እዚህ ጋር አሁን እኔ ቃሪያ አዘጋጅቻለሁ። እዚህ ውስጥ መፈትፈቻ ውስጥ ከጨመርኩት እንደዚህ በርከት አድርገን የምንሰራ ከሆነ ቃሪያው ይበስልብናል። ምክንያቱም መፈትፈቻው ከተረፈ በትንሽ እቃ ሞቅ እያደረግን ይሄን ቃሪያ ጣል እያደረግን ነው መፈትፈት ያለብን እንጂ አንድ ጊዜ ቃሪያው ባይጨመር ጥሩ ነው የሚሆነው። ካልሆነ የበሰለውን ቃሪያ እንግዲህ ከእንጀራው ጋር ልንበላ ነው ማለት ነው። ያ አይሆንም። እንጀራው በራሱ ደግሞ ትኩስ እንጀራ መሆን የለበትም፣ የቀዘቀዘ መሆን አለበት። በመቀጠል እኔ እፈተፍታለሁ ማለት ነው። ቃሪያ እንደ ፍላጎት ነው። አንድ ላይ ስለሚበላ አከታተፉም እንደዚህ መሆን ያለበት ለዚህ ነው። ይሄ ይበቃኛል። ከዛ በመቀጠል እንጀራውን ፈትፍቻ አደርጋለሁ። መፈትፈቻው ከቀደመ ምናልባት ያላስፈላጊ የሆነ ፍትፍት ልንሰራ ነው ማለት ነው። ከተረፈ ደግሞ ተሙቆ አይበላም ማለት አይደለም፣ ግን የተፈተፈተው እንጀራ ሊበላሽብን ይችላል እና እንጀራችንን ነው የምንወስነው መጀመሪያ። አንድ እንጀራ ነው፣ ግማሽ ነው፣ ከዛ በላይ ነው፣ ለብዙ ሰው ነው። በቃ እንደ ተመጋቢ ፍላጎት ነው የሚሆነው። እኔ አሁን እንጀራዬን ቆራርሼ አደርጋለሁ። ሲፈለግ ደግሞ መክተፍም ይቻላል። እንደዚህ አድርጎ ከተፍ ከተፍ አድርጎ ጣል ጣል ማድረግም ይቻላል። የዛሬውን እኔ እበጣጥሳለሁ እንጀራውን። አንድ እንጀራ ልፈትፍት። አይ ቆይ ልቀንስ፣ ካልጨረስኩትስ እንጀራው ወፈር ያለ ከሆነ ሊበዛብኝ ይችላል። አሁን ተጠንቅቄ ፈሰስ ፈሰስ አደርጋለሁ። ይህ አሰራር በአብዛኛው ጊዜ ለድግስ ተፈትፍቶ ይቀርባል። አሁን ገልበጥ እያደረኩ ይኸው ቀስ ብዬ ነው የምገለብጠው። ውሃውንም መፈትፈቻውን ማየት አለብኝ ማለት ነው። ይኸውላችሁ እዚህ ጋር ትንሽ አለች። እንጀራው ሲቆይ ቀስ እያለ መፈትፈቻውን ስለሚመጣው እንዳይደርቅ ትንሽ ለዛ ታሳቢ እንጨምራለን ማለት ነው። ከስጋው ደግሞ ጨመር ማድረግም ከተፈለገ እንደዚህ አድርጎ መጨመር ይቻላል ማለት ነው። አሁን የሽንኩርቱ መጥቀቅ የሚጠቅመው እዚህ ላይ ነው። ይኸውላችሁ ሽንኩርቱ ባይደቅ ኖሮ ቶሎ ስለማይበስል እዚህ እንጀራው ላይ ላይን ላምር ይችላል እንጂ ሌላ ምንም ችግር የለውም። ለዚህ ነው የማደቀው እኔ። ይኸውላችሁ እንግዲህ ፍትፍቱ ይሄን ነው የሚመስለው። ይበቃዋል። ከተፈለገም ሚጥሚጣ ጨምራችሁ አብራችሁ ፈትፍታችሁ መመገብ ይቻላል። እንግዲህ የዛሬውን የስጋ ፍትፍት ሰርቼ ጨርሻለሁ። በሌላ ስራ እስከምንገናኝ ድረስ ደህና ሁኑልኝ። ደህና ቆዩኝ።